አጠናቀን ወደ ግንባታ መንገባበት ይሆናል። እዚ ላይ ለሁሉም ሚዲያ ግልጽ ለማድረግ የምፈልገው አብዛኛው ማህበረሰብ ጎጆ ብሪጅ ሃውሲንግን እንደ ሪል ስቴት ነው የሚያየው። ጎጆ ብሪጅ ሃውሲንግ ሪል ስቴት አይደለም ቶታሊ ማለት ነው። ይሄ ክሊር ሊደረግ ይችላል። ሪል ስቴት አትራፊ የሆነ ወይም ደግሞ ገንብቶ የሚሸጥ ተቋም ነው። ጎጆ ብሪጅ ሃውሲንግ በዋናነት የግል ይዞታ ያላቸውን ከመንግስት ይዞታን ሳይጠይቅ ከግል በመጡ ይዞታዎች ላይ እና ድርድሮች በአይነትም በገንዘብም ከፍሎ ህዝቡን የቤት ባለቤት የማድረግ በመነሻ ዋጋ ወይም በመገንቢያ ዋጋ የቤት ባለቤት እንዲሆን የማድረግ ማስቻል ሂደት ነው በዋናነት ፋሲሊቴት ሲያደርግ ነበረው። ቤት የሚፈልጉ ሰዎች በመረጡት ሳይት ይመዘገባሉ። ዘንድ ምንድን ነው በማህበር ይደራጃሉ። የሶስትዮሽ ውል ጎጆ ማህበሩና ባለይዞታው በጋራ ይፈራረማሉ። በውልና ማስረጃ ዘንድ ውልና ማስረጃ ከተፈራረሙ በኋላ ስመ ይዞታው ወደ ማህበሩ ይዞራል። በተሰራለት ዲዛይን መሰረት በመረጥንላቸው ኮንሰልታንቶችና ኮንትራክተሮች መሰረት ግንባታዎችን እያካሄደው ይቀጥላሉ ነው ትልቁ ፖይንት። ዘንድ ግንባታውን በሚያከናውኑበት ሁኔታ የኮንስትራክሽን ሱፐርቫይዥን ቲም የጎጆ ብሪጅ ያዘጋጀ ሲሆን በተጨማሪም ደግሞ ኮንሰልታንቱ ያንን እየተቆጣጠረ የሚሄድ ነው። ይህንን እንግዲህ ኮንትራክተር ለመምረጥ ከፍተኛ ሂደት ነው። ጎጆ የራሱ ቦርድ አለው። በቦርዳችን አማካኝነት ሁሉንም አሬንጅ አድርገን እየቀጠልን ይሆናል። እግዚአብሔር ይመስገን ለዚህ ለታላቅ እንትን ደርሰናል እና ለዚህም ያደረግነው ምንድነው ትልቅ የኢላቦሬሽን ፕሮግራም በወዳጅነት ፓርክ መስከረም ጀምረናል። ያንን ማኔጅ የሚደረግበት ሶፍትዌር ኦሬዲ ዴቨሎፕ አድርገን ጨርሰናል። አሁን ከመስከረም 6ቱ በኋላ እያንዳንዱ ህብረተሰቡን ተጠቃሚ ምክንያቱም አሁን ለ10 አመታት በየወሩ የሚቆጠብ 2000 ብር አለ አይደለ? እሱን ራሱ አንድ ሰው ሰፖርት ሊያደርግ በሚችልበት መንገድ የጎጆሮ ላይ አንድ ፋይዳ የጨመረ ሲስተም ኢንትሮዲዩስ እናደርጋለን። ዝርዝር አካሄዱን እንዴት እንደሆነ በሚዲያዎቻችንም የመስከረም 10ሩ ፕሮግራምም ላይ በደንብ በተብራራ መልኩ የምንገልጸው ይሆናል። የጎጆ ብሪጅ ሞዴል በጣም ሁሉም ሰው ሊረዳው ይገባል ብለን እናምናለን እና ሜቢ አቶ ናዶም በተወሰነ ተቃቅሶላቸዋል። የ7 እና 8 በየራሳቸው የሚንቀሳቀሱ አካላትን ኢንክሉዲንግ ነው የመሬት ኦነር፣ የቤት ፈላጊ፣ መንግስት ራሱ የሚጫወተው ሚና አለ። ኮንትራክተሮች የሚጫወቱት ሚና አለ። ኮንሰልታንቶች፣ ባንኮች፣ ኢንሹረንሶች በራሳቸው የሚሰሯቸው ስራዎች አሉ። ጎጆ ያደረገው ምንድን ነው መሀል ላይ እንደ ቦንድ እንደ ግሉ ሆኖ እነዚህን በአጠቃላይ እነዚህን አካላት የየራሳቸውን ሚናና ሮል ሰጥቷቸው እነሱ የየራሳቸውን ሚና ሲወጡ ነው ሞዴሉ የሚሰራው እና አዲስ ነገር አይደለም። ኦልሬዲ ያለን ነገር በማቀናጀት ትብብሩን በመፍጠር ማስተር ስኬጁል በማውጣት ሞስት ኦፍ ኦል ደግሞ ከመንግስት አካላት ከቤቶች ልማትና ስፔሻሊ ደግሞ የማደራጀቱን ከጋራ መኖሪያ ቤቶች ማህበራት ማደራጃ ጋር አንድ ላይ በመሆን ሲሰራ የቆየ ነው። ስፔሻሊ አሁን የጋራ መኖሪያ ቤቶች ማህበራት ማደራጃ በጣም ሰክሰስፉል የሆኑ ፕሮጀክቶች ከ1960 ዓ.ም ጀምሮ ረን ሲያደርጉ ቆይቷል። ሜቢ ይሄኛው ጀነሬሽን በደንብ የሚያስታውሰው 97 እና 2000 መጀመሪያ አካባቢ ያሉ ስፔሻሊ በአቃቂ ቃሊቲ ክፍለ ከተማና ንፋስ ስልክ አካባቢ በስፋት 12 የሆነ ብዙ ሰዎች ተደራጅተው ተጠቃሚ ሆነዋል እና በመንግስት ማለት ነው። ጎጆ እያደረገ ያለው ምንድን ነው? ይሄንን ያው የቦታ እጥረት ነው ይሄንን ሞዴል በጣም እንዳይስፋፋ ያደረገው። ገቨርንመንት ጋር ያለውን ከመሬት ባለይዞታዎቹ ጋር ስምምነት በመፍጠር እነሱም ተጠቃሚ የሚሆኑበትን ሁኔታ በመፍጠር ለእነሱም ኦፖርቹኒቲ እየተፈጠረ ያለው እና ይሄንን ብዙ ሰው እንዲረዳው እንፈልጋለን። ብዙ ሰው ወርቅ ላይ ተቀምጦ እየለመነ ነው ያለው ወይም ደግሞ ማግኘት ያለበትን 1000 2000 3000 ካሬ ሜትር ቦታ ይዘው በጣም አንደር ዩቲላይዝድ በሆነ መንገድ 2000 ሰው 3000 ሰው ሊኖር የሚችልበትን ስፔስ 10 እና 15 ሰው እየኖረበት እየባከነ ነው ያለው። ሰዎቹም ደግሞ ማግኘት ያለባቸውን ጥቅም ከቦታቸው እያገኙ አይደለም። ስለዚህ ለቤት ፈላጊው የቤት ፈላጊው ሳይድ ብቻ ሳይሆን ኢኮሊ እንዲጎላ የምንፈልገው የመሬት ባለይዞታውም ችግር እየቀረፈ ያለ ፕሮጀክት እንደሆነ በደንብ ለማሳወቅ እንፈልጋለን። እሱ አሁን ስፔሻሊ ይሄን የማርኬቲንግ ሲስተም ላውንች ባደረግን ቁጥር ጎጆ የሁሉም ሰው ፕሮጀክት እንዲሆን እዚህ ጋር ያለውም ነገር በደንብ ተረድቶ ሁሉም ሰው ሊያስተዋውቀው የሚችለው በዛም ደግሞ ባስተዋወቀው ልክ እኛ ከምናገኘው የአገልግሎት ክፍያ ላይ ቀንሰን ልናካፍል የምንችልበት ሲስተም ነው ዲዛይን ያደረግነው እና ሆፕፉሊ ሁሉም ሰው ስፔሻሊ ኦልሬዲ በነፃ ነው እያስተዋወቁልን የቆዩት። ሆነን ለመናገር እርግጠኛ ሆኜ የምነግራቸው አሁን ከተመዘገቡት ሰዎች ግማሹ
በጓይ ጓደኛቸው ወይ ቤተሰባቸው ወይ ቀድሞ የተመዘገበ ሰው ነግሯቸው ነውና ሶ እነሱን ተጠቃሚ ማድረግ አይዲያል ነው። እነሱንም ኢንሴንቲቫይዝ ማድረግ ለኛም ለህብረተሰቡም ጥሩ ነው። ይሄ ጥሩ ሐሳባችንም እንዲዳረስልን ይረዳናል ብለን ዲዛይን ያደረግነው ሲስተም ነው። ሶ እሱን ዩ ኖ በቀጣይ ፕሬስ ሪሊዝም ሊኖረን ይችላል። እሱን ለማብራራት መስከረም 10 የሚኖረው ትልቅ ፕሮግራም ላይ ሰፋ ባለ ሁኔታ እናብራራው ይሆናል። ሶ ይሄን ይመስላል በኔ ሳይድ ያለው። ቴንክ ዩ ሶ ማች። ጥያቄም እንደዚህ ካላችሁ ኢንተርቴይን ማድረግ እንችላለን የተነሱት ሐሳቦች ላይ። አመሰግናለሁ። ያው ውድ ሀውሲንግ እየሰራ ያለው ነገር መልካም ነው፣ ግን እኔ አሁን ማንሳት የሚፈልገው በተለይ የጋራ መኖሪያ ቤቶች አሁን ባለው ሁኔታ ለህብረተሰቡ ተደራሽ ማድረግ አይችልም። አሁን ከተማ ስተሰሩ ማለት ነው። ከዚህ ጋር ተያይዞ ከቤት ስራ ማህበራት አደራጅተው እስከ 700,000 ብር የቆጠቡ ማህበራት አሉ እና እነሱን ተደራሽ ለማድረግ የሄዳችሁበት መንገድ ካለ ለወደፊት ምን አስባችኋል የሚለውን ነገር ነው። ምክንያቱም በብዛት አሁን ኦንላይን ምዝገባም ተካሂዷል። አሁን ከባለፈው ዕጣ ማውጣት ስነ ስርዓት በኋላ አቅም ያላቸው እስከ 700,000 ብር መቆጠብ የሚችሉ በህብረት ስራ ማህበራት የተደራጁበት ሁኔታ አለ። እነሱን ተደራሽ ለማድረግ እነዛ ማህበራት ምን ማድረግ አለባቸው? አትሊስት የሆነ ስቴፕ ይደዋል። እነሱ ማህበርም ሆነዋል ባለው ነገርም እንትን ለማለት ስለሚመች ማለት ነው። ሌላው ቀደም ከጤና ተቋማት ጋር ያነሳችሁት ነገር አለና እንደ ከተማ አስተዳደር ደግሞ አንድ ትልቅ አቅጣጫ የተሰጠው መንግስት ሰራተኛውንም ተደራሽ ለማድረግ እየተሰሩ ያሉበት ሁኔታ አለ። 15.85 ነበር፣ አሁን 20 ወደ 80 ያደጉበት ሁኔታ አለና መንግስት ሰራተኛውንስ ተጠቃሚ ለማድረግ የምትሄዱበት አግባብ ካለ እሱንም ቢጠቀስ ጥሩ ነው። ሌላው በአንድ ሳይት ውስጥ አሁን በህብረት ስራ ማህበራት የተቀመጡ ቁጥሮች አሉና እንደ ጎጆ ሀውስ ግን ምን ያክል ሰው ነው ተደራሽቶ ወደ እናንተ ቢመጣና ነገሮችን በእናንተ በኩል እንዲፈጸምለት ቢፈልግ ምን ምን ቅድመ ሁኔታዎችን ማሟላት አለበት የሚሉት ጥያቄዎች ነው። ከማስታወቂያ ጋር ተያይዞ ግን በዚሁ ሳልናገር የማላልፈው ነገር እውነት ነው፣ ምንም ግልጽ የሆነ ነገር የለም ስለ ጎጆ ሀውስ ማለት። በተወሰነ መልኩ ሰዎች ከሰዎች ጋር በሚያደርጉት ኮሚኒኬሽን ነው የተሻለ መረጃ ስለ ጎጆ ሀውስ ብሪጅ እየተገኛል። እና መቀየር የሚያስፈልግ ወይም ደግሞ ነገሮችን ማስተካከል የሚያስፈልግ ከሆነ እንትን ብትሉት መልካም ነው የሚል ነው። አመሰግናለሁ። እርግጠኛ ነኝ እና የዛ ፕሮግራም ይዘትና ዝግጅቶች ምን ምን ይመስላሉ ነው የመጀመሪያው። ጎጆ ብሪጅ ሀውሲንግ ቀጣይ ተግባራቱ ነው ከአሁን በኋላ የሚያደርገው። መስከረም 6 በዋናነት የጎጆ የመጀመሪያ ዙር ምዝገባ ይጠናቀቃል። ከዚህ በፊት በተለያዩ ሚዲያዎች አይታችሁ ከሆነ ለህዝቡ የሚያቀረብነው ጳጉሜ 3 እጣ እንደሚወጣ ነበር። ምዝገባ ከዛ በፊት ተጠናቅቆ ከፍተኛ የሆነ ያልሰሙ ሰዎች ምዝገባውን ትንሽ አራዝሙልን፣ የመጀመሪያው ግሩፕ ውስጥ እንግባ የሚለው ነገር ስለነበር እስከ መስከረም 6 አራዝመንላቸዋል። ዘንድ በቀጣይ ደግሞ መስከረም 10 በወዳጅነት ፓርክ ሁሉም የሮስጋ ተመዝጋቢ የባለ 350 ሺህ ተመዝጋቢዎችን በተገኙበት የዕጣ አውጣት ስርዓቱ የሚከናወን ይሆናል። መስከረም 10 ቀን 2015 ዓመተ ምህረት የምንሰራቸው ስራዎች በፕሮግራሙ ላይ ማለት ነው። አንድ ያለቁ 4 ሳይቶች ለማህበራት ካርታ በስማቸው የዞሩ ማስረከብ፣ ሁለተኛ የ4 ሳይቶች የግንባታ ፈቃድ ቶታል ያልቆላቸዋል እሱንም ማስረከብ፣ አንዳንድ ማስተካከያዎች ያሉ ይመስለኛል ከአዲስ አበባ ፕላን ኮሚሽን ጋር እየተነጋገርንበት ነው የሚገኘው። 2 ሳይቶች ላይ ፓርኪንግ የመጨመር ጨምሮ የሚል ነገር አለና እሱ በቅርቡ መፍትሄ ይሰጠዋል። እሱን አረኝ እናደርጋለን። በተጨማሪ አዲስ የተመዘገቡ እና ይዞታ ያልወጣላቸው 400 አባላት 350 ሺህ ብር ከፍለው እየጠበቁ ነው። ልክ እንደነዚህ በማህበር ተደራጅተው ወደ ግንባታ ለመግባት ማለት ነው። ለነኚህ ግለሰቦች አዲስ ይዞታ ይፋ የምናወጣበት ቀን የሆነ በዚሁ ፕሮግራም ላይ። ሌላውና ወሳኙ የሆነው ህብረተሰብ ውስጥ እንዲሰርጽ የፈለግነው ሮስካ የሚለው ሮቴቲንግ መኒ ኤንድ ሰርቪንግ ኤንድ ክሬዲት ነው። ይሄ አሰራር እቁብ ጋር የተገናኘ ነው። በአነስተኛ ገንዘብ በ55,000 ብር ተመዝግበው ዘን 2,000 ብር እየቆጠቡ ያሉ አካሎችን እያደራጀን በእጣ ተራ በተራ የባለቤት ይሆናሉ። ንብረታቸው እጃቸው ላይ ሲደርስ ተገንብቶ
ኮላተራል ባንክ አገኘ ማለት ነው። ባንኩ ለኛ ብሩን ይመልሳል። እነሱ በረጅም ጊዜ ክፍያ ከባንኮች ጋር የሚወጡበት አሰራር ነው። ይሄንንም አስመልክቶ በስፋት እየሰራ ነው። በዛው ቀን ሶስታችንም ድርጅቶች ከጤና ጥበቃ ሚኒስቴር ጋር የጤና ባለሙያዎች መንደር ለመገንባት የሚል ፕሮግራም አሬንጅ አድርገን የመግባቢያ ሰነድ 10,000 የጤና ጥበቃ ሚኒስቴር ሰራተኞች በዚህ በሮስካ የራሳቸው ቋት የራሳቸው ግሩፕ ተፈጥሮላቸው በዚህ የመግባቢያ ቤት ባለቤት እንዲሆኑ የሚያስችላቸው ፕሮግራም ውስጥ የሚሳተፉበት ይሆናል። ለዚህም ዲቴል የሆነ ጥናት ዲቴል የሆነ ውይይት ተከናውኗል። ጤና ጥበቃ ሚኒስቴር የራሱን ኮሚቴ በማዋቀር ከዳሽን ባንክ ግድሩን ለዚህ 10,000 አካሎች 10,000 ቤተሰቦች ወይም ሰራተኞች እንዴት ግድር እናገኛለን እጣ ከወጣ በኋላ የሚለውን እስከ 7% ድረስ ወለድ በወቅቱ እጣ የወጣለት ሰው እንዲጠቀም ለማድረግ የመግባቢያ ሰነድ መፈራረም ፕሮግራም በጎጆ በጤና ጥበቃ ሚኒስቴርና በዳሽን ባንክ በኩል የሚከናወንበት ቀን ነው። መስከረም 11 ቀን 2015 ለሚጀመረው አዲስ የተሻሻለው የሮስካ ክፍያና አሰራር ለተጠቃሚዎች ማሳወቅ ነው። እንግዲህ እስካሁን ድረስ መዝግበናል። አሁን ከፍተኛው ፕሮሞሽን የምንሰራበት ነው። ህዝቡ ውስጥ ሰርጾ ገብቷል። እስከዛሬ ድረስ የለፋነውና የተጋንበትን እነኚህ የመጀመሪያው ሞዴልና የመጀመሪያው ዕጣ በማውጣት ህብረተሰቡ እንዴት ተጠቃሚ መሆን እንዳለበት ካሳየ በኋላ አዲስ ፓኬጅ አዲስ ምዝገባ ይደረጋል። በፊት 55,000 ብር ከፍለው የሚመዘገቡ የሮስካ አባሎች ወደ 59,900 ብር ጭማሪ አድርገን 2,000 ብር በየወሩ መዋጮ የነበረው ወደ 2,200 ብር እንዲሆን አድርገን አዲስ ምዝገባ የሮስካ ማርኬቲንግ የመጀመሪያ 5,000 ሰው የተመዘገበውን እጣ የምናወጣበት ጊዜ እየተቃረበ መሆኑን ለመናገር ነው። ሶስተኛው ደግሞ ጎጆ ሮስካ ዲያስፖራ ነው። እዚህ $1,500 እየከፈሉ ኦንላይን በጎጆ ዌብሳይት እየተመዘገቡ በየወሩ $250 እየቆጠቡ የሚያወጡት እና ይሄ ደግሞ ለሀገር ከፍተኛ የጎጆ ብሪጅ ሀውስ ፕሮግራሞች እና ሞዴሎች ሶስት ናቸው። አንደኛው የ350,000 ብር የመመዝገቢያ ከፍሎ ዘንድ ደግሞ የመገንቢያ 30% ኦፍ 650,000 ብርን በሚመሰረተው ኮፕሬቲቭ አድርጎ የሚሰራ ስራ ነው። ሁለተኛ ጎጆ ሮስካ የሀገር ውስጥ አሁን በከፍተኛ ሁኔታ በመላ ሀገሪቱ የሮስካ ክፍያ እና ከፍተኛ የሆነ ሬጅስትሬሽን እንደሚኖር ይታመናል። ምክንያቱም እስከዛሬ በጨዋነት እና እንግዲህ ከፍተኛ ጥርጣሬ የነበረው ነው። ህዝባችን አብዛኛውን ማህበረሰብ ከዚህ በፊት የተለያዩ ነገሮች በተለያየ ሪስቴት ላይ የተፈጸመበት ነገር ስለነበር እኛ ጋር ያ ነገር ይስተዋል ነበር እና መግባት የሚፈልግ ገብቶ መክፈል ቢፈልግ ከፍሎ መውጣት ሲፈልግ ገንዘቡን ይዞ እንዲወጣ ይሄ ሁሉ ነገር ከገንዘብ ጋር ጎጆ ግትም እንደማይገናኝ ተደርጎ ተሰርቶ ለዚህ ግብአት ደርሷል እና በዋናነት አዲሱ ሞዴልንም እግረ መንገዳችንን የማስተዋወቅ ስራ ነው የሚሆነው። ከጤና ጥበቃ ሚኒስቴር ከዳሽን ባንክ እና ጎጆ ብሪጅ የሶስትዮሽ ውል የሚፈርሙበት ይሆናል። የእጣ ማውጣት ለ5,000 የሮስካ አባላት ከአሁን በኋላ አንድ ቋት ሆነው ለ10 ዓመት አብረን የምንዘልቃቸው ማለት ነው። በየወሩ 2,000 ብር እያዋጡ የመጨረሻው ግብአት ወይም ደግሞ የእጣ ማውጣት ስነስርዓት የምናከናውንበት ነው። አዲስ ለሚመዘገቡ ደግሞ 400 አዲስ የተመዘገበው ዲፖዚት አድርገው ለሚጠብቁ 400 ባለ 350,000 የከፈሉ ሰዎች ይዞታቸውን በይፋ የምናሳውቅበት ቀን ይሆናል። እስካሁን ለነገርኳችሁ ለእያንዳንዱ ነገር ማለት ነው ጥያቄዎች ካሉ ጥያቄዎችን አሬንጅ የምናደርግ ሲሆን ስለተደራጁ ኮኦፕሬቲቮች ምን ምን ተሰራ፣ ምን ምን ተከናወነ፣ የኮኦፕሬቲቭ ሄድ አቶ አጋፉፋ ትንሽ ብሪፍ እንዲያደርጉ ጋብዛለሁ። በመቀጠል ስለ አዲሱ ደግሞ የጎጆ ብሪጅ ሮስካ አሁን 5,000 እጣ የሚወጣው የማርኬቲንግ ሲስተሙና አካሄዱ ለምን ጭማሪ እንዳስፈለገ ጭምር አቶ ቶማስ ጋሻው ከማርኬቲንግ ዝርዝር የሚያቀርብ ይሆናል። በመጀመሪያ አቶ አጋጋ እሺ
እሺ አመሰግናለሁ። እንግዲህ ጎጆ ብሪጅ ሃውሲንግ የያዘው ሞዴል ለተጠቃሚው አባላት በተገቢው መንገድ እንዲደርስ ለማድረግ ትልቁ መሳሪያውና መስፈርቱ ህብረት ስራ ማህበራትን አደራጅቶ የቦታው ባለቤት ማድረግ ነው መጀመሪያ ማለት ነው። ከዚህ በፊት ህብረት ስራ ማህበራት ተደራጅተዋል። ነገር ግን የአደረጃጀት መደራጀታቸው ብቻ እንጂ ተከታታይ የሆነ ድጋፍ እገዛ የለም። በብዛት ይደራጃሉ፣ ማህበራትን የሚከታተል የሚደግፍ ነገር አናሳ ነው። ስለዚህ ጎጆ ብሪጅ ምንድነው ያደረገው? የማህበራት ዲፓርትመንት ወይም ደግሞ የማህበራት ክፍል አቋቁሞ ለሚደራጁ ማህበራት ስለማይተዋወቁ የተለያዩ አባላት ስለሆኑ መጥተው የቤት ባለቤት ለመሆን የሚፈልጉት አይተዋወቁም እነዚህ ሰዎች። ስለዚህ መተዳደሪያ ደንቡን ውስጠ ደንቡን እዚሁ ተዘጋጅቶ በህብረት ስራ ህግና አዋጅን ተከትሎ ማለት ነው። መጀመሪያ ደንቦችና መመሪያዎች እዚሁ ይዘጋጃሉ፣ ህብረት ስራ ጽህፈት ኤጀንሲውን በማማከር ማለት ነው። ከነሱ በሚመጣ መተዳደሪያ ደንብና ከነሱ በሚመጣ ውስጠ ደንብ ያንን በነሱ ልክ ይሰራል መተዳደሪያ ደንቡ። ያንን መተዳደሪያ ደንብ ተይዞ ህጋዊ ሰውነት እንዲያገኙ ይደረጋል። ስለዚህ አሁን በአራት ሳይት ማለት በላንቻ አንድ ህብረት ስራ ማህበር አለ፣ ቡልጋሪያ ላይ ደግሞ አንድ ህብረት ስራ ማህበር አለ፣ ኢጣሊያ ኤምባሲ አንድ ህብረት ስራ ማህበር አለ፣ ጎሮ ሳይት የሚባለው 17000 ካሬ ሜትር ላይ ደግሞ 5 ህብረት ስራ ማህበራት ተደራጅተዋል። እነዚህ 8 ህብረት ስራ ማህበራት ከየካ ክፍለ ከተማ ለኢጣሊያ ኤምባሲ አካባቢ ያለው ህጋዊ ሰውነት የምስክር ሰውነታቸውን አግኝተዋል። ቂርቆስ ክፍለ ከተማ ደግሞ ለሁለቱ ለቡልጋሪያና ለላንቻ ለተቋቋመው ህብረት ስራ ማህበር ህጋዊ ሰውነት እንዲያገኙ ተደርጓል። ለሚኩራ ክፍለ ከተማ ደግሞ ጎሮ ሳይት ለሚገኙት ህብረት ስራ ማህበራት ህጋዊ ሰውነት አግኝተው የምስክር ወረቀታቸው ተሰጥቷቸዋል። እነዚህ ህብረት ስራ ማህበራት የራሳቸው የኮሚቴ አባላቶች አሉት። ስራ አመራር ኮሚቴ የሚባል አለ፣ ቁጥጥር ኮሚቴ የሚባል አለ፣ ቴክኒክ ኮሚቴ የሚባል አለ። ይሄ ቴክኒክ ኮሚቴ የግንባታውን ይዘትና አሰራር የሚከታተል የሚቆጣጠር። ጎጆ ደግሞ ለዚህ ፕሮጀክት ማኔጅመንት ቲም የሚባል ራሱን የቻለ ከቴክኒክ ኮሚቴው ጋር ሆኖ የግንባታውን ሂደት ክትትል ቁጥጥር የሚያደርግ አካል አለ። ስለዚህ የህብረት ስራ ማህበራቱ በአሁኑ ሰዓት ህጋዊ ሰውነታቸው እንደተሰጣቸው የመክሰስ የመከሰስ ሀብት የማፍራት የመሸጥ የመለወጥ መብት ተሰጥቷቸዋል። እነዚህ ማህበራት በህጋዊ ሰውነታቸው መሬቱን ባለቤት ስለሆኑ የግንባታ ፈቃድ እየተከናወነ ነው። አሁን ወደ ግንባታ ሂደት ይሄዳሉ። ትልቁ ጎጆ በህብረት ስራ ማህበራት እንዲደራጁ ሲያደርግ ትልቅ ፕሪቪሌጅ እንዲያገኙም ጥረት እያደረገ ነው። አንዱ ፕሪቪሌጅ ምንድን ነው? በህብረት ስራ ማህበራት አዋጅ መሰረት ህብረት ስራ ማህበራት የኢንቨስትመንት ፍቃድ ማግኘት ይችላሉ። ከታክስ ፍሪ ናቸው። ከቀረጥ ነፃ የተለያዩ ነገሮችን ለራሳቸው ለአባላቱ ሲባል ማለት ነው ያንን የማግኘት መብት አላቸው። ስለዚህ የተቀመጠውን ኮስት ቅድም አቶ ናዶ እንደተናገሩት ራሳቸው በራሳቸው ነው እንጂ የሚገነቡት ጎጆ ገንብቶ አይደለም የሚሰጠው። ስለዚህ ራሳቸውን በራሳቸው ስለሚገነቡ ጥሬ ዕቃን ለምሳሌ የብረት አቅርቦትን፣ የሲሚንቶ አቅርቦትን፣ ሌሎች አቅርቦቶችን ከአምራቹ ተቋም ወይም ደግሞ ከቀጥታ ከፋፋዩ ከታክስ ነፃ ወይም ከቀረጥ ነፃ ማግኘት የሚችሉበት አዋጅ የሚፈቅድላቸው ስልጣን አለ። ስለዚህ ያንን ተጠቃሚ ስለሚያደርጋቸው የሚገነቡበት ዋጋ ይወርዳል ማለት ነው። ልክ እንደ ሪል ስቴቶች ገንብተው ነው በተሻለ ዋጋ የሚሸጡ። እነሱ ደግሞ በራሳቸው ነው ገንብተው በራሳቸው ዋጋ ዝቅተኛ የግንባታ ወጪ ያወጣሉ ብለን ነው እንግዲህ እገዛና ድጋፍ እያደረገ ያለው ጎጆ። ስለዚህ ኮኦፕሬቲቮቹ አሁን ያሉበት ደረጃ ሰራተኛ እየቀጠሩ ነው፣ ሰነዶችን አሳትመዋል፣ ገንዘብ እየሰበሰቡ ነው፣ ለግንባታ የሚሆነውን ገንዘብ ማለት ነው። እስከ መስከረም 15 ድረስ
የግም 650 ሺህ ተጠናቆ በራሳቸው ባንክ አካውንት ውስጥ ይገባል። ይሄ 650 ሺህ ከጎጆ ጋር የሚገናኝ አይደለም። ይሄንን ገንዘብ የሚያንቀሳቅሱ የራሱ የሆኑ አመራር ኮሚቴዎች አሉት። እነዚህ አመራር ኮሚቴዎች ናቸው ቼክ እየተደረገ ፔይመንት ሰርቲፊኬት ሲመጣ በዚህ አካውንት ነው የሚቀመጠው ይሄ ገንዘቡ። አመራሩ እንደፈለገው ማረግ አይችልም። በዚህ ይሄንን የዚህ አካውንት የህብረት ስራ ጽፈት ቤት ጎጆ እና ማህበሩ ፔይመንት ሰርቲፊኬቱን አይቶ ይሄን ያህል ተሰርቷል ይሄን ያህል ይለቀቅ ሲባል ነው ገንዘቡ ከዚህ አካውንት ወጥቶ ለኮንትራክተሮች የሚከፈለው። ስለዚህ እሱ ገንዘብ እስከ መስከረም 15 እንዲያጠናቅቁ ጠቅላላ ጉባኤ ጠርተው ጨርሷል። በይበልጥ ቡልጋሪያ ሁለት ነው ሶስት ሰው ነው የቀረው። ጠቅላላ 650 ሺያቸውን ከፍሏል። ስለዚህ 1055ቱ ማህበር አባላት ያሉበት ደረጃ ይሄን ይመስላል። አመሰግናለሁ። እሺ፣ አመሰግናለሁ። ቶማስ እባላለሁ። የዲማርክ ትሬዲንግ ኤጀንሲ ፋውንደር ኤንድ ሲኢኦ ነኝ። ከጎጆ ብሪጅ ጋር በፓርትነርሺፕ ስፔሻሊ ማርኬቲንጉን በተመለከተ ላለፉት ጊዜያት ስንሰራ ቆይተናል። ምንድነው ያው እኛ የማርኬቲንግ ሳይዱን ነው ሀንድል ያደረግነው። ቢዝነስ ኢኖቬሽን እና ማርኬቲንግ ነው አይደል? ብዙ የሆኑ ኢኖቬቲቭ የሆኑ ነገሮች ማርኬት ካልተደረጉ ይባክናሉ። እና ከጎጆም ጋር በጣም ፓሽኔት ሆነን እንደ ፓርትነር ስንሰራ የቆየንበት አንደኛው ምክንያት በጣም ኢኖቬቲቭ የሆነ ልዩ የሆነ ማህበረሰቡንም ደግሞ ሊጠቅም የሚችል ፕሮዳክት አለ ወይም ደግሞ ሰርቪስ አለ እዚህ ጋር። እና ሜቢ የጎጆን ፕሮጀክት እንደ ሶሻል ኢንተርፕረነርሺፕ ልናየው እንችላለን። ምክንያቱም ማህበረሰቡንም እየጠቀመ ልክ እንደ ቅድም አቶ ናደው ኤክስፕሌን ሲያደርገው ነበር፣ ልክ እንደ እንደ ሪል ስቴት ካምፓኒ ሳይሆን ከዛ በጣም የተለየ የሴልስ ሳይሆን የመሸጥ ወይም ደግሞ ሃይ ማርጂን ይዞ የመሸጥ ገንብቶ የመሸጥ ስራ ሳይሆን ማህበረሰቡ በራሱ ራሱ ያለውን ነገር አቀናጅቶ ተጠቅሞ የራሱን ቤት ሊገነባ የሚችልበት መንገድ ያመቻቸበት በጣም ኢኖቬቲቭ እና ለየት ያለ ሰርቪስ ነው። እና ሜቢ ልክ እንደ ኦፍ ዘ ሼልፍ ፕሮዳክት የሚባለው አይነት ነገር አለ። ማንኛውም ሰው ኦኬ ጎጆ እንደ ሪል ስቴት አስቦት ሎኬሽን የቱ ጋር ነው እንደዚህ እንደዚህ ብሎ የሆነ ኮመን የሆኑ ነገሮችን አንደርስታንድ ሊገዛው የሚችለው ሳይሆን ሞዴሉን በደንብ አንደርስታንድ ካደረገው በኋላ ለእሱም የሚሰጠውን ጥቅም በደንብ ከተረዳው በኋላ ፐርቼዝ ሊያደርገው የሚችለው ፕሮዳክት ነው። እና ላለፉት ጊዜያትም እንደዚህ ነው። ስፔሻሊ በዲያስፖራ ሮስካ ሎካል ሮስካ ወደ 5000 የሚጠጉ ፋይናል ነምበሩ አይደለም፣ አሁንም እስከ መስከረም 6 ምዝገባ እየተካሄደ ስለሆነ ከዛም ከፍ ያለ ቁጥር ይሆናል። ፋይናል ቁጥሩ እናሳውቃችኋለን ጊዜው ሲደርስ። እስካሁን ግን በዛ 5000 ሰው ተመዝግቧል። አቶ ናደውም አቶ አጋም እንደጠቀሱት በመጀመሪያው ሞዴል ደግሞ በ350 ሺህ ሞዴል 1055 ሰው ተመዝግቧል። እና ወደ 6000 ሰው ቀላል አይደለም። እና ከነዚህም ያለውን ኤክስፒሪየንስ ነው ብዙ ሰው ይዞ የሚመጣው ሀሳብና ተረድቶ መሄደው በጣም የተለያየ ነው። እና ሁሉም ሰው በተረዳው ቁጥር ኢንፈስድ የሆነ ኦኬ እንደዚህ ነው እንደ የሚለውን ነገር ሪሊ ለማህበረሰቡ ያሰበ ፕሮጀክት እንደሆነ ተረድቶ ነው እየሄደ ያለው። እና አሁን ስፔሲፊካሊ እኔ ሼር ላደርጋችሁ የምፈልገው ይህን ዩኒክ የሆነ ሞዴል እስካሁን ማርኬት ስናደርግ የነበረበት መንገድ ኦፊሶች አሉ፣ ሰዎች መረጃውም ወይ በቲቪ ወይ በሬዲዮ አይተው ይመጣሉ። እያንዳንዱን ነገር ሪካርድ እናደርጋለን። እና በሚዲያ ከሚመጣው ሰው ያልተናነሰ በሰው የሚመጣው ሰው ኢኩል ወይም ደግሞ ተመጣጣኝ ሆኖ አገኘ ነው። አንድ ሰው ከተመዘገበ በኋላ ሶስት ሰው ይልካል። ሞዴሉን ከተረዳ በኋላ ራሱ የጎጆ ፕሮሞተር የጎጆ አስተዋዋቂ ሆኖ አገኘ ነው። እና በጣም ሲግኒፊካንት የሆኑ ሰዎች በእንደዚ አይነት መንገድ መጥተዋል። ፎር ዘ ፓስት ፊው ማንስ ማለት ነው፣ በመዘገብንባቸው ጊዜያት። ሶ ምን አሰብን? ሶ ያንን አሰስመንት ከሰራን በኋላ እኛ ኦልሬዲ ያው ኤክስፔንሶች አሉ እንግዲህ ጎጆ ያልተዋወቀበት ሚዲያ የለም እንደምታዩት። ሶ ከዛ ላይ ሰውም አንዱ አስተዋዋቂያችን ስለሆነ እያንዳንዱ አባላቶቻችን ብቻ ሳይሆኑ ደግሞ እንዲሁ የጎጆን ሀሳብ ተረድተው በደንብ እንዲሰራጭ የሚፈልጉ ሰዎች ለእነሱ እድል ያመቻቸ አፊሊየት ማርኬቲንግ ሌላው ዓለም ላይ በጣም የታወቀ ነው። የሆነ ፕሮዳክት ወይም ሰርቪስ ካለው ካምፓኒ ጋር ያንን ፕሮዳክት ተረድቶ አንድ ሰው ሲያስተዋውቅ ከዛ ላይ
የሚታሰብለት ክፍያ እንዲኖር የሚያደርግ ሲስተም ነውና ሶ እኛ አሁን ጎጆ እንደምታውቁት ያገልግሎት ክፍያ ነው የሚቀበለው ያገልግሎት ክፍያ ከትርፉም እዛ ላይ ነው ያለው እንጂ የኮንስትራክሽኑ ላይ በአጠቃላይ ማህበራቱ ናቸው ኃላፊነት ወስደው ገንዘቡንም ማኔጅ ያደርጉም ይሄዱት ሶ